ውድ የኤስ ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት እንዴት አድርጋችሁ ዊንዶው 10ን በቀላሉ አክቲቬት እንዴት እንደምታደርጉ ይሆናል። አብዛኛውን ጊዜ ዊንዶው 10 አክቲቬት ባለመሆኑ ምክንያት የኮምፒውተራችንን ፐርፎርማንስ እንዲቀንስ ከሚያደርጉት ምክንያቶች አንደኛው ነው ማለት ነው። ይሄን ደግሞ እንዴት አድርገን እንደምናስተካክል አሳያችኋለሁ። ተከታተሉኝ። የመጀመሪያው ምንድነው የምናደርገው? ብራውዘር ላይ እንሄድና how do I activate a window 10 ብለን መጻፍ ይሆናል ማለት ነው። ይሄን ከጻፍን በኋላ ወደ ታች ካሉት ኦፕሽኖች ውስጥ ወደ ታች ስክሮል በማድረግ ways to activate a window 10 for free without additional የሚል ጽሑፍ እናገኛለን ማለት ነው። ዜን እሱን ዳብል ክሊክ ማድረግ ይሆናል ማለት ነው። ዜን ይሄን ዳብል ክሊክ ካደረግን በኋላ የተለያዩ ኦፕሽኖች ወደ ታች ይመጡልናል። ከነዚህ ኦፕሽኖች ውስጥ method 2 using a batch file የሚል ጽሑፍ እናገኛለን ማለት ነው። ይሄን ጽሑፍ ቀጥታ ምን እናደርገዋለን? select በማድረግ ኮፒ ማድረግ ይሆናል ማለት ነው። በትክክል ይሄን ጽሑፍ ሌላ ነገር ሳንጨምር ቼን ኮፒ ማድረግ ማለት ነው። ይቼን ለብቻዋ ማለት ነው። ዜን ከዛ በኋላ ኮፒ ያደረግነውን ነገር ዴስክቶፕ ላይ በመሄድ ራይት ክሊክ አድርገን ቴክስት ዶክመንት የሚለውን መምረጥ ማለት ነው። ዜን ይሄን ከመረጥን በኋላ ይሄን ቀጥታ ዳብል ክሊክ በማድረግ ይሄን ቴክስት ፋይል መክፈት ይሆናል ማለት ነው። ዜን ኮፒ ያደረግነውን ነገር ፔስት ማድረግ ማለት ነው። ዜን ፔስት ካደረግነው በኋላ ፋይል የምትለው ላይ በመሄድ ሴቭ አስ እንለዋለን። ሴቭ አስ ካልነው በኋላ ይሄ ፋይል የሚቀመጥበትን ቦታ መምረጥ ይሆናል ማለት ነው። እኔ ለጊዜው እንዲቀመጥ የፈለኩት በቀላሉ እንዳገኘው ዴስክቶፕ ላይ አደረኩት። እናንተ ከፈለጋችሁ ዳውንሎድ ዶክመንት ፒክቸር የፈለጋችሁበት ቦታ ማስቀመጥ ትችላላችሁ። ዜን ከዛ በኋላ ስም መስጠት ይሆናል ማለት ነው። እኔ ለጊዜው አክቲቬተር ብዬ ስም ሰጠሁት፣ ግን እናንተ የፈለጋችሁት ስም መስጠት ትችላላችሁ። ነገር ግን የግዴታ ማስቀመጥ ያለብን ኤክስቴንሽኑን .cmd ይሆናል ማለት ነው። ዜን ሴቭ ማድረግ ዜን ሴቭ ካደረግን በኋላ ክሎዝ አድርገን መውጣት። ዜን ሴቭ ያደረግነውን ነገር እዚህኛው እናገኛታለን አክቲቬተርስ ብለን የጻፍናት። ዜን ከዛ በኋላ ራይት ክሊክ አድርገን ራን አድሚኒስትሬተር ማለት ይሆናል። ዜን ከዛ በኋላ ትንሽ ደቂቃ እንድንጠብቀው ያዘናል። ዊንዶው 10 በቀላሉ አክቲቬት ሆነ ማለት ነው። ይሄው በቀላሉ ዊንዶው 10 ምን አደረግን ማለት ነው? አክቲቬት ማድረግ ቻልን ማለት ነው።